እጅግ ያኮራኛል ጌታ ያንተ መሆኔ አደረኩኝ እንጂ አልከሰርኩም እኔ አጋጣሚ አይደለም ኢየሱስ ያንተ ፍቅር ነው እንደ ፍቅር መንገድ እንደ ፍልስ ያደረገው ክብር ለውራው ልናገረው በሰጠነኝ ዜማ gana kurat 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 ale fikran sasbo tanta malayati gita lani kubrehe ጤና ይስጥልኝ የተወደዳችሁ ተመልካቾቻችን እንደምን አላችሁ? ማርሲል ቴሌቪዥንን ምርጫችሁ አድርጋችሁ የተከታተላችሁ ስለሆነ እናመሰግናለን። ከጥር 28 እስከ የካቲት 3 ድረስ በምትመለከቱት አዳራሽ በዋሳ ዲስኪ ዳንካናት ቤተክርስቲያን የ6 ተከታታይ ቀናት ኮንፈረንስ የተካሄደ እንደሆነ ይታወቃል። ምን ገኘው ዛሬ 3ኛ ቀን ላይ ነው። የሁለቱ ቀናትን ቆይታ ቀደም ብለን በቴሌቪዥናችን መስኮት ወደ እናንተ ማድረሳችን ይታወሳል። የትናንትና ምሽት ወይም የትናንትና ማታ ፕሮግራም ምን እንደይመስል ደግሞ በቀጣይነት ወደ እናንተ አደርሳለሁ። እዚያ አዳራሽ ውስጥ ያሉ ትናንትና የነበሩ ቅዱሳን የሚሏችሁ አለ፣ እሱን እንከታተላለን። አብራችሁን ቆዩ። ከዋክብት ከአዲስ አበባ ያው እግዚአብሔር ይወደደውን ነገር እንድናገረኝ እንዲለኝ የሚፈልገው ቦታ ላይ እንዲያስቀምጠኝ ማሰበውን ነገር እንዲናገረኝ እሱ የሚያስበውን ነገር እንዲናገረኝ እየጠበቅኩ ነው። ተናግሮኛል። እስከ መጨረሻ ቆይና ደግሞ ኮንፈርም አደርጋለሁ። መስከረም ለማ እባላለሁ። አዲስ አበባ ነው የመጣሁት። ኦኬ። በጣም አሪፍ ነበረ ቆይታው። የተራራውም ጸሎት በጣም አሪፍ ነበር። ደስ የሚል ጊዜ ነው እያሳለፍን ያለ ነው። ይህንን እድል ስላገኘው በእውነት በጣም ነው ደስ የሚለኝ። አሪፍ ጊዜ ነው ያለን ከጌታ ጋር። በጣም ሙሉ በሙሉ ማለት ይቻላል የእግዚአብሔር መገኘት አለ። በጣም እየጸለይን ነው ስለ ምድራችን፣ ስለ ራሳችን፣ ስለ ፕሮጀክቱም እየጸለይን ነው። እና በጣም አሪፍ ጊዜ ነው። ደስ ይላል። እንግዲህ ቀጣይ ያው እለት እለት እየጨመረ የሚሄድ የእግዚአብሔር ክብር እንዳለ ይሰማኛል። እና አሪፍ ጊዜ እንደሚሆን በጣም እርግጠኛ ነኝ። በጣም ደስተኛ ነኝ። ሳባ እባላለሁ። አዲስ አበባ በጣም ደስ የሚል የእግዚአብሔር ሕልውና የተገለጠበት ደስ የሚል ጊዜ ነበር። ይበልጥ የእግዚአብሔር መንፈስ በኃይል እንደሚሆንና እንደሚነካን ህይወታችን እንደሚቀይር ተስፋ አድርጋለሁ። ደግሞም ነው የሚሆን ነው። ስሜ ያው ጥጋቡ ይባላል። ጥጋቡ ክፍሌ። ኮንፈረንሱ እንግዲህ በጣም ደስ የሚል ነው። ከመቼውም መበለጠ ትልቅ የእግዚአብሔርን ክብር እያየንበት ነው። ወጣቶች ናቸው አብዛኛው እየተካፈሉ ያሉት። በዚህ ዘመን ሰው ከእግዚአብሔር ቤት ይልቅ በማይሆን ነገር ላይ ጊዜ እንትን እያለ ነበር የምስተዋለው። እዚህ ቤተ ክርስቲያን ግን የምናየው ነገር በጣም በወጣቶች ላይ እየተሰራ ስለሆነ ይህ ነገር በጣም ደስ ብሎናል። ስለዚህ ትውልድን የመቅረጽ ስራ እየተሰራ ስለሆነ በጣም ደስ ብሎኝ ነው ይህን ፕሮግራም እየተከታተልኩ ያለው። ቀጣይ ቀን እንግዲህ የበለጠ ወጣቶች በእግዚአብሔር ቃል እውነት ተኮትኩቶ አድገው ይችን አገር በእግዚአብሔር ቃል እንትን ለመለወጥ እንደምነሱ የእግዚአብሔር ክብር ወጣቶችን ከዚህ ጀምሮ አገሪቷን ሙሉ እንደሚያጠቃልል ይህንን ነው ተስፋ ማድረገው ነው። ስሜ ኤደን ቦጋለ እባላለሁ። ከደብረ ዘይት ደስ የሚል ትምህርት ነው የተማርነው። የእግዚአብሔር ቤተ መዛግብት የሚል ስለ ንፋስ፣ የእግዚአብሔር ንፋስ እና በጣም ተደስቻለሁ። እጅግ በጣም ደስ ብሎኛል። በቃ ያልጠበኩትም ፕሮግራም ነው ያገኘሁት። እኔ ከጠበኩት በላይ ነው ሆኖ ያገኘሁት። ቀጣይ ቀናት በቃ ተባርከን ተደስተን እንደምንሄድ የእግዚአብሔር መንፈስ ቅዱስ ለሁላችንም እንደምናገኘው እነም የሚሰማኝ ውስጤ። ስሜ አረጋኝ ካሳ ከአዲስ አበባ። ትላንትም ከትላንት ወዲያም በጣም ቆንጆ ነበረ። ጥሩ መነቃቃት አለው። የማላቀውን ነገር እንደ አዲስ ከ20 ዓመት በኋላ አዲስ አይነት አምልኮ ውስጥ ነው የገባሁት። አዲስ መነቃቃት አለ። እዚሁ ነው የማድረው። ባይዘቦ ብቻ ለእኔ ልዩ ነው። የምጠብቀው ምንድን ነው ካልከኝ እየጨበጥኩት አለ። ኃይለኛ ንፋስ፣ ኃይለኛ መነቃቃት፣ ይሄ የሚጋጨው እውነት እኔ ህይወት ውስጥ ልቤ ውስጥ እንዲሰፍ አሁን በሁለት ቀን ውስጥ የተማርኩት አለ።
የሰሜንና የደቡብ ነፋስ አለ። እሱ እኔ ውስጥ ገነቷ ውስጥ አይደለም እኔ ውስጥ ያ የክርስቶስ ልቤ ውስጥ ደግሞ እንደገና እንዲያፈራ እሱን ነው የምጠብቀው። እጅግ ያኮራኛል ጌታ ያንተ መሆኔ፣ አደረግኩኝ እንጂ አልከሰርኩም እኔ። አጋጣሚ አይደለም ኢየሱስ ያንተ ፍቅድ ነው።